ሰላም ጤና ይስጥልኝ ተመልካቾች እንዴት ሰንበታችኋል? ከረጅም ጊዜ እረፍት በኋላ ተመልሼ መጥቻለሁ። ዛሬም ይዤላችሁ የቀረብኩት እንደምታዩት ፓስታ በአትክልት ነው። በጣም ቆንጆ ፓስታ በአትክልት አዘጋጃለሁ። በመጀመሪያ ፓስታውን ቀቅዬ አዘጋጀውና ማጥለያ ላይ አደርጋለሁ። ያው እንደማንኛውም ጊዜ ወይም በካርቶኑ ትዕዛዝ መሰረት ቀቀለ ነው እና አጠንፍፈን እናዘጋጀዋለን። በመቀጠል ያው ስጓችን እናዘጋጃለን። በአትክልት ነው የምናዘጋጀው። መጀመሪያ ያው መጥበሻዬን ጥጄ ዘይት ጨምሬ በቀጫጭኑ የከተፍኩትን ቀይ ሽንኩርት ቆንጆ አድርጌ ያቁላላለሁ። በመተወዱት ወይም ደግሞ በመተወዱት አትክልት ማዘጋጀት ይቻላል። ይሄንን ሽንኩርታችን ትንሽ ቀላ እስከሚል ድረስ ቆንጆ አድርገን ጠብሰውና በመቀጠል ነጭ ሽንኩርት ጨምርበታለሁ። እንዲሁም ደግሞ ዝንጅብል ጨምርበታለሁ። ደቆ የተከተፈ ከሁለቱም እንጨምርና ቆንጆ አድርገን እናቁላላለን። በመጀመሪያ ላይ ያው እዚህ ላይ የምጨምራቸውን አትክልቶች ገንፈል አድርጌ ያዘጋጃለሁ። እዚህ ላይ የምጠቀመው ብሮኮሊና ፈሶሊያ መጀመሪያ ላይ ገንፈል አድርጌ ነው ማዘጋጀው። በደም ግማሽ ብስል ማለት ነው። በደም ሳናበስል በኋላ ላይ መጨረሻ ላይ የምጨምረው ነው። ሽንኩርቱ ላይ ቲማቲም ጨምራለሁ። ቆዳውን ልጬ ጎረድ ጎረድ አድርጌ ከትፌ ቲማቲማችንን ሽንኩርቱ ላይ ጨምርና ቆንጆ አድርገን እናቁላላለን። ያው ብዙም አይፈርስም ቲማቲሙ። በመቀጠል ደግሞ ካሮት ጨምራለሁ። ካሮቱን መጀመሪያ ላይ ገንፈል አድርገን አናበስለውም። እንድቹ ባለበት ሁኔታ ፍሬሹን ካሮት ነው የምናዘጋጀው። ያው ጨምረን ካሮቱ እስከሚበስል ድረስ ቆንጆ አድርገን ከቲማቲሙና እንዲሁም ከሽንኩርቱ ጋር ቆንጆ አድርገን እናቁላላለን። በመቀጠል ያው ካሮታችን ይበስላል። ካሮቱ ከበሰለ በኋላ አትክልቱን ነው የምንጨምርበት። መሽሮም መጨመር ትችላላችሁ፣ የምትወዱትን አትክልት መጨመር ትችላላችሁ። ያዘጋጀሁት ብሮኮሊውን የአበባ ጎመን እንዲሁም ፈሶሊያ ቀደም እንደነገርኳችሁ ትንሽ ጨው ጨምረን ገንፈል አድርገነዋል። ግማሽ ብስል ነው፣ እሱን እንጨምራለን። ያው ረጅም ጊዜ እናንተከትኩም እዚህ ላይ ወይም አናበስሎም። ኦልሬዲ በደንብ መብሰል አይጠበቅበትም። ጨው ጨምራለሁ ያው እንደ ጣማችን። እንዲሁም ደግሞ ተጨማሪ ማጣፈጫ ቆንጆ በርበሬ ጨምርበታለሁ። እንዳስፈላጊነቱ ጨው እንጨምራለን። ይሄንን ቆንጆ አድርገን ያው በደንብ አድርገን እንቀላቀላለን። አትክልቶቹ በስለዋል። መጨረሻ ላይ ያው ፓስታውን ከመቀላቀላችን በፊት ቃሪያ ጨምርበታለሁ። እዚህ ላይ ፍሬው የወጣለት ቃሪያ ሰንቀጥ ሰንቀጥ አድርገን እንጨምርበታለን። ቃሪያው እስከሚበስል አጠብቁ። በመቀጠል ያው ፓስታችንን እዚህ ላይ እንጨምራለን ማለት ነው። መጀመሪያ ላይ ቀቀለን ያዘጋጀነውን ፓስታ እዚህ ላይ እንጨምራለን። በደንብ አድርገን ፓስታችንን እንቀቅላለን ማለት በደንብ አድርገን እንለውሰዋለን ማለት ነው። ከአትክልቱ ካዘጋጀነው ቆሌቱ ወይም ደግሞ ሱጓችን ጋር ማለት ነው። ይሄን ይመስላል። መጨረሻ ላይ እሳታችንን አጥፍተን ትንሽ በደንብ እንዲብላላ 1-2 ደቂቃ እዛችሁ እሳቱ ላይ እንተዋለን። መጨረሻ ላይ ይሄን ይመስላል ማለት ነው።